የጀዋርና የለማ ጥምረት አዲሱ የአብይ ራስ ምታት የዛሬ አመት እንግዲህ የሰማኝ ካልሆነ በስተቀር እኛም ወደፊት ለፊት ስንመጣ አገርንም ክልልንም ስንመራ ሰርቀን የኦሮሞን ህዝብ ሀብታም ለማድረግ አይደለም የኦሮሞን ህዝብ ሀብታም የምናረገው እነተኛ ፍትህ እነተኛ ኩልነት ኢትዮጵያ ላይ እንዲረጋገጥ በማድረግ ነው ኦሮሞንም እናስከብረው የለውጡ አከታታዮች የሆኑትና ቲም ለማ በመባል የሚታወቁት ኦቦ ለማ መገርሳ ዶክተር አብይ አህመድ አቶ ገዱ አንዳርጋቸውና አቶ ደመቀ መኮንን በወያኔ አገዛዝን በመቃወም ላመጡት ለውጥ በህብረተሰቡ ዘንድ ትልቅ ተቀባይነትን አግኝተዋል። ሆኖም ግን አሁን ላይ ይሄ ቲም ለማ በመባል የሚታወቁት ግለሰቦች በአንድም ሆነ በሌላ በኩል ልዩነታቸው እየሰፋ መምጣቱን ህዝቡን ክፉኛ የሚያሳስበው ጉዳይ ሆኗል። ለዚህ አለመስማማታቸው ማሳያ ደግሞ የመከላከያ ሚኒስትሩ ኦቦ ለማ መገርሳ ትናንትና ከቪኦኤ ጋር ባረጉት ቃለ ምልልስ እስከዛሬ በሹክሹክታ የሚወራውንና የመደመር ሳቤንና የውደቱን እንደማይደግፉ በግልጽ ተናግረዋል። ኦቦለማ መገርሳ በኦሮምኛ ቋንቋ እንደተናገሩት ከመጀመሪያም ጀምሮ በመደመር ፍልስፍና እንደማያምኑና የፓርቲዎቹንም ውህደት ትክክል እንዳልሆነ እና ጊዜው ያልተጠበቀ መሆኑን ተናግረዋል። ዶክተር አብይ አህመድ ከታችም ከላይም ጫና በበዛባቸው በዚህ ወቅት የቀኝ እጃቸው ነው የሚባለውን ኦቦለማ መገርሳን ራሳቸውን ከመደመርና ተስፋ ካረጉበት የውህደት ሳቤ ማውጣታቸውና በግልጽም ጠቅላይ ሚኒስትሩ እንደማይደግፉ መናገራቸው ምናልባትም ትልቁና ካሁን በፊት ካጋጠማቸው ግሮች ከባድ ሊያደርግባቸው ይችላል። በዚህ ምክንያት የሁለቱ መሪዎች ልዩነት ሰፍቶ የፌደራሊስት ኃይሎች ነን የሚሉት የነጀዋር ቡድንም ኦቦ ለማ መገርሳን ወደ ራሳቸው ማምጣት የሚችል ከሆነ ትልቅ ድል ይሆንላቸዋል። ጀዋር መሐመድ በግልጽ እና በአደባባይ ዶክተር አብይ አህመድ ላይ ጦርነት ባወጀበትና የኖቤል ሽልማቱ ስነ ስርዓት ላይ ተቃውሞ ለማሰማት ደጋፊዎቹን እያሰማራ ባለበት በዚህ ሰዓት ምናልባትም የለማ መገርሳ በይፋ ከመደመር ሳቤ መውጣታቸው ትልቅ ደስታ እንደሚሰጠው አጥራጥርም። የለማ መገርሳ በዚህ ሰዓት መንሸራተት እና ውደቱን መቃወም ምናልባትም የፖለቲካ ሚዛኑ በኦሮሞ ህዝብ ዘንድ ወደ ጀዋር መሐመድ እንዲሄድ ከመድረጉም በላይ ለለውጡ ከፍተኛ ሚና ያላቸው ሰው ከመሆናቸው አንጻር ከውደቱ ከወጡ ለጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ ሽንፈት ነው የሚሆነው። ጠቅላይ ሚኒስትሩ ከዚህ በፊት የተለያዩ መልክ ያላቸው ትላልቅ ፈተናዎች ያጋጠሟቸው ሲሆን ያሁኑ ግን ምናልባትም የወንበራቸውን ዘላቂነት ጥርጣሬ ውስጥ ሊከተው ይችላል። መደመር የሚለው ሳቤ ስልጣን ከመያዛቸው በፊት በብዛት ሲናገሩ የቆዩት ጠቅላይ ሚኒስትሩ የሁሉም ግምት የነበረው በዚህ ፍልስፍና ውስጥ የለማ መገርሳ ማሳብ ይኖራል ተብሎ ቢሆንም አሁን የተሰማው ግን በዚህ ተቃራኒ ሆኗል። ኦቦ ለማ መገርሳ መጀመሪያ በኢትዮጵያዊነት ሱስ ውስጥ ሆነው ሲማቀቁ ቢኖሩም አሁን ግን ምናልባትም በብሔርተኛ ሐኪሞች ታክመው ከሱስ ነጻ ሆነው ይሆናል የሚሉም አልጠፉም። ያም ሆነ ይህ ግን የእሳቸው ከመደመርና ውህደት ሳቢው ውስጥ መውጣታቸው ለዶክተር አብይ አህመድ ትልቅ ራስ ምታት ሲሆን፣ ለጠቅላይ ሚኒስትሩ ተቃዋሚዎች ለሆኑት ለጀዋር መሐመድና ህዋቶች ግን ትልቅ ተስፋንና እድልን ይዞ እንደሚመጣ አያጠራጥርም። ከፈተናዎች ሁሉ ትልቅ ፈተና የሆነው ይሄ ወንድምን በዚያ አስቸጋሪ ጊዜ ማጣት ምን አይነት ህመም እንዳለው መቼም ግልጽ ነው። ለዶክተር አብይ የሚሆነው ይሄ ነው። የውደት ሆነ የመደመር ሳቤ ከመጀመሪያ ጀምሮ ስትቃወም የቆየችው ህዋት አሁን ላይ በህዝብ ዘንድ ትልቅ ተቀባይነት ካለውና የመከላከያ ሚኒስቴር ከሆነው ከኦቦ ለማ መገርሳ ድጋፍ ማግኘቷ ምናልባትም ሰውየውን ወደ መቀሌ ማስኮብለል የሚችልበት እድል ሊኖራት ይችላል። ህዋት በተደጋጋሚ ስትናገር የቆየችው የመደመር ሳቤ የህዝቦችን ራስ በራስ ማስተዳደር መብት ይጋፋል፣ ውህደቱም ቢሆን ያለበቂ ጥናት አንቀበለውም ስትል ቆይታለች። ኦቦ ለማም የደገ ሙት ይህንኑ ነው። ምናልባትም የመከላከያ ሚኒስትር ንግግር አንድም ለህወሓት አለሁላችሁ ይሆናል፣ በሌላ በኩልም በጠቅላይ ሚኒስትሩ ላይ ቁጣውን እየገለጸ ላለው ጀዋር መሐመድ ከጎን ነኝ ማለት ሊሆን ይችላል። ይሄ የጠቅላይ ሚኒስትሩን ለብቻ ያስቀረው የሚመስለው ንግግር በአብዛኛው የኦሮሞ ልሂቃን ዘንድ ተቀባይነት እንደሚያመጣ ጥርጣሬ የለውም። አብዛኛው የኦሮሞ ፖለቲካ አመራሮች ከዚህ በፊት እንደሚናገሩት ውህደቱንም ሆነ መደመር ፌዴራሊዝም ያጠፋል፣ ህዝቦችን በራስ የማስተዳደር መብት ይጋፋል ሲሉ ቢቆዩ ዶክተር አብይ አህመድ ጆሮ ዳባ ልበስ ብለው አጋር ፓርቲዎችን ወደ ብልጽግና ፓርቲ ማምጣታቸውን ቀጥለውበት ነበር። አሁን ላይ ግን ጫናው የሚያበረታባቸው ከገዛ ፓርቲያቸውና ወንድሜ ከሚሉት ከለማ መገርሳ መምጣቱ ምናልባትም ላይቋቋሙት የሚችሉበት አጋጣሚ ሊፈጥር እንደሚችል ያሳያል። ለጠቅላይ ሚኒስትሩ በዚህ ምኑን ባል
ባልታወቀበትና ችግሮይ በበዙበት ወቅት የመከላከያ ሚኒስትሩ ወደፊት ሀገረን ይመራል የሚባለውን ፍልስፍና አልቀበልም ማለታቸው በኦዲፒ ውስጥ ያለውን የመከፋፈል ችግር ከማሳየቱም በላይ በአመራሩ ውስጥ የብሔርተኝነትና የተረኝነት ምልክቶች እንደሚኖሩ ያጠራጥራል። ኦቦለማ የኦዲፒ ስብሰባ ላይ ተገኝቼ የነበር ያሉ ሲሆን ለምን ውሳኔውን በሙሉ ድምጽ ስታጸድቅ ግን እንዳልተቃወሙ በዝርዝር አልተናገሩም። የመከላከያ ሚኒስትሩ የውህደቱ ሐሳብ ለኢሃዴግ ማዕከላዊ ኮሚቴ ለማጽደቅ ድምጽ በሚሰጥበት ሰዓት እጃቸውን አውጥተው አጽድቀውም ነበር። እጃወጣጣቸው ካንገብ በላይ መሆኑ አሁን ላይ ቢታወቅም ነገሩን ከባድ የሚያደርገው ደግሞ የፓርቲያቸው ምክትል ሊቀመንበር ሆነው ምንም መናገር ሳይችሉ በሙሉ ድምጽ መጽደቁ ምናልባትም እኚህ ሰውዬ የውህደቱ ተቃዋሚ ሳይሆኑ በጠቅላይ ሚኒስትሩ ላይ ጫና ለማሳደርና ልዩነት እንዳላቸው ለህዝብ ለማሳየት የተደረገ ሴራ ሊሆን ይችላል። በሁለቱ ግለሰቦች መሃል ቅራኔ ይኖራል ብሎ ማንንም ባይገምትም ይሄ የሳቸው ንግግር ውሳኔውን ከመቃወም በዘለለ መልኩ የውስጥ ችግር እንዳለ የሚያሳይ ነው። ኦቦለማ መገርሳ በድምጻቸው አጽድቀው ውህድ ፓርቲውን ጉዞውን ያስቀጠሉ ቢሆንም አሁን ላይ መቃወማቸው ምናልባትም ጠቅላይ ሚኒስትሩ ክፉኛ ከሚኮንኑት ህወሓትና የጀዋር ቡድን ውስጥ ሊከታቸው እንጂ የጀመረውን የውህደት ባቡር ማቆም እንደማይችሉ ግልጽ ነው። መከላከያ ሚኒስትሩ ኦቦለማ በዚህ ሐሳባቸው የሚቀጥሉ ከሆነ ምናልባትም ከጀዋር የተሰጣቸው ተስፋ ሊኖር ይችላል የሚሉም አልጠፉም። በቀጣዩ ምርጫ ላይ በአሁኑ ገዢ ፓርቲ ኢሃዴግም ተወዳድረው ቢሆን ምናልባትም በሰፊ ልዩነት ሊሸነፉ እንደሚችሉ ያወቁት ዶክተር አብይ አህመድ በአዲስ ስምና በአዲስ ፍልስፍና መውጣታቸው እድላቸውን አስፍቶላቸዋል። በዚህ ውህደት ታዲያ ስጋት ከገባቸው መሃል አሁን ለምርጫ የሚወዳደረው ኦቦ ጀዋር ሲሆን ከጠቅላይ ሚኒስትሩ የውስጥ ሰው ግን አጋዥ የሚያገኝ ከሆነ በኦሮሚያ ካለው ተቀባይነት አንጻር በውድድሩ ትልቅ ተስፋ ሊያስገኝለት ይችላል። የመከላከያ ሚኒስትሩ ያልተጠበቀ መግለጫ ምናልባትም ለሀገሪቱ ሰሞነኛው ዝግብ እንደ ምክንያት ሊሆን ይችላል እንጂ በእሳቸው እጅ ጭምር ውህደቱን የጸደቀለት ብልጽግና ፓርቲ ላይ ግን ምንም የሚፈጥረው ችግር አይኖርም። ምክንያቱም የእሳቸው ፓርቲ የሆነው ኦዴፓን ጨምሮ የሁሉም የሀገሪቱ ክልል አመራሮች በዩኒታ ተቀብለው አጽድቀውታል። አሁን ላይ የእሳቸው ድንገተኛ ንግግር ሊጎዳ የሚችለው የጠቅላይ ሚኒስትሩን የመደመር ፍልስፍና፣ እውነተኛ ሀገር የማስተዳደር አቅምና ራሳቸው ጠቅላይ ሚኒስትሩን በስነ ልቦና ብቻ ነው። ነገር ግን የውህደቱ ሐሳብ መቃወማቸው ሚኒሶታ የሚገኘውን የውህደት ቀንደኛ ተቃዋሚና በግለሰብ ደረጃ ከጠቅላይ ሚኒስትሩ ጋር ማይስማማው አቶ ጀዋርን በትልቁ ከመጥቀሙም በላይ የሐሳብና የእሱ አጣማሪ ሊሆን የሚችል ሰው ከከፍተኛ አመራር ማግኘቱ ትልቅ ደስታንና ተስፋን ይሰጣል። ሌላው መቀሌ የተቀመጠው የወያኔ ስብስብም ቢሆን ካሁን በኋላ የኦቦለማን ሀገር ወዳድነት በማንሳት ጠቅላይ ሚኒስትሩ የሞኖፖሊ አገዛዝ አስፈጻሚ መሆናቸውን በመግለጽ ባሏቸው ሚዲያዎች ተጠቅመው እንደሚያሰራጩ ይተበቃል። ለኦሮሞ ህዝብ ተናገርኩት ትክክል ነው ያለው ኦሮሞ ህዝብ ስርቆት ኦሮሞን ህዝብ ያስከብረው ማንነቱም አይደለም እነተም መስራት ፍትህም መስራት እኩልነትም መስራት ነው ለኦሮሞ ህዝብ የሚጠቅመው ጥያቄው ይሄ ነው እንጂ የማንንም የበላይ ልሁን የማንንም የበታች ልሁን የሚል ጥያቄ ህልምም የለው እኔ ኢትዮጵያዊነት ብሎ ከዳን ተንሸራተተ ባህር ዳር ሄዶ ሱሴ ብሎ አታለለን የሚለው ለመሆኑ እኔን ከማጋ ነው ውል የገባሁት ቀብድ የሰጠኛል እንዴ ስለ ኢትዮጵያዊነት ስበስ ቀብድ የሰጠኝ እኮ የለም የተፈራረም ነው አካል የለም ወይስ ለምርጫ ካምፔን ነው ያደረኩት የዛኔ ምኮኔ ፕሬዝዳንት የኦሮሚያ ምክር ቤት መርጦኝ የኦሮሚያ ክልል ፕሬዝዳንት ነበርኩኝ የምረጡኝ ዘመቻ ነው ከዚህ ባህር ዳር የወሰደኝ እንደ ምረጡኝ ዘመቻ ሆኖ አንድ ካርድ በኔ ኮሮጆ ውስጥ ያስገባልኝ ሰው አለ እንዴ ወይስ ታይታና ዝናን ለመፈለግ ነው አይደለም የኢትዮጵያ ህዝብ ወነቱን ማወቅ ይገባዋል በግልጽ መናገር የምፈልጎ እኔ ከዚህ ሮጭ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም ደባ ፖለቲካ ለመስራት አይደለም እነተን ይዤ ነው የሄድኩኝ የኔም ባልደረቦች አባገዳዎችም ተከትለውኝ የሄዱት ፍርሃት አለኝ እኔ እዚህ ሀገር ውስጥ ተው ሌላው ስጋት ነበረኝ ያው እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም ታሪክን ማቆሸሽ አልፈልግም ስጋት ነበረኝ ፍርሃት ነበረኝ እዚህ ሀገር ውስጥ ስካፍንጫው ድረስ ጥላቻ
ጥላቻ ነበር።